ሀገሪቱ ያላትን ጸጋ በደንብ አውቀን አንጥረን አውጥተን አንደኛ ለራሳችን የመጠቀም ለሰላማችን፣ ለእድገታችን፣ ለአብሮነታችን፣ ለትምህርታችን፣ ለልጆቻችን እድገት፣ ለእኛ እድገት፣ ለእኛ ብልጽግና መጠቀም አለብን። ሁለተኛ ለዓለም በመሸጥ የውጭ ምንዛሬ ማምጣት ግድ ይለናል። ይሄ ነው ከኛ መንግስት የሚፈልገው ህዝብ የሚጠብቀው። ሶስተኛ ይህንን ለማድረግ ያሉንን ሀብቶች በደንብ ማልማት መጠበቅ ያስፈልገናል ማለት ነው። ስለዚህ ይህንን ሴክተር የያዝን ሰዎች በመሆናችን አመራሮች በመሆናችን የሚጠበቅብንን ለማድረግ የመጀመሪያው ስራችን ያለንን ሀብት ቆጥሮ ማወቅ ነው። ያለን ሀብት ምንድን ነው? ምንድን ነው የጎደለን? ምን መስራት አለብን የሚለውን ብዙ ጊዜ ሀብታችንን ስለማናቀው ይሄንን በደንብ ለማልማትና ለማስተዳደር ስለምንቸገር ባለ ሀብቱ በራሱ ይሰራል፣ በራሱ የቻለውን የሚያመጣውን ሀብት ያመጣል። የእኛ እገዛ ብዙም አይደለም። በተለይ ደግሞ ኪነ ጥበብና ባህል ላይ ሙሉ ለሙሉ መረጃ የለንም። እንዲያውም የቱሪዝም ሀብት ይሻላል። የቱሪዝም ሀብት የግድ ወደ ንግድ ቢሮ ወደ ያው ኢንቨስትመንትም ስላለው ባለ ሀብት ስላለው የግል ዘርፉ ተዋናይነቱ በጣም ሰፊ ስለሆነ እነሱ ተቆጥረው ይታወቃሉ። ሙሉ ለሙሉ አይደለም፣ እሱም ጉድለት አለው። የባህል ሀብታችንን ግን በሙሉ በሙሉ አናቀው። የባህልና የኪነ ጥበብ ሀብታችንን ሙሉ ለሙሉ አናቀው። ይህንን መረጃ በትክክል ስንሰበስብ ለቢሮአችን፣ ለከተማችን ብሎም ለሀገራችን ትልቅ መሰረት መሆኑን ሁላችንም ተረድተን በትልቅ ኮሚትመንት በትልቅ ስነ ምግባር ስራውን መስራት ይገባናል። ትልቅ ሀገራዊ ከተማው የሰጠን ኃላፊነት ነው፣ ግን የምንሰራው ስራ ለሀገር እጅግ ጠቃሚ የሆነ ስራ መሆኑን መገንዘብ አለብን።